ፈጣሪ ሆይ በሰላም ያሳድርከኝ በሰላም አውለኝ እንዲሉ ለካ ትርጉሙ በሰላም ሳናደርስ ይቀር ነው። ቤተሰብ ለፍቶ ለወግ ለማረግ ያበቃል። ለዞም የኢትዮጵያ ቤተሰብ ተበድሮ ገበናውን በጥርሱ ሸፍኖ ፈጣሪውን አንድ ቀን ልጅ ያድጋ ትከሰኛለች ትጦረኛለች በማለት ሙሉ ህይወቱን ይሰዋል። የሃይማኖት በዳዳም ቤተሰቦች ከዛ ይለዩ እንደወጣሽ ቀረች በሰላም ሁላ በሰላም ሳታድር ሰው እንዴት ለሚሰራበት ለዛውን በጥቁራን በሆስፒታል በተራራ ጻሃይ ሊሞት ይችላል። ዘመድስ ቤተሰብስ ማመን እንዴት ይቻላል? ሃይማኖት በዳዳ የፋርማሲ ባለሙያናት በዩኒቨርሲቲም ታስተምር ነበር። የሁለተኛ ዲግሪዋን ለመያዝ ተፍ ተፍ ያለች የመመረቂያ ጽሑፏን ለመጨረስ የቤተ ሙከራ ውስጥ ስራ እየሰራች የነበረው የሞተ ተጎዳ ነውና ትናንትና በመትሰራበት ቦታ በጥቁር አንበሳ ሆስፒታል ጤና ሳይንስ ኮሌጅ አራተኛ ፎቅ ላይ በመትማርበት ቤተ ሙከራ እኩለ ቀን ላይ ሞታ መገኘቷን የአዲስ አበባ ፖሊስ ኮሚሽን ዘግቧል። እድሜዋ ገና 27 ነበረው ሃይማኖት። የፖሊስ መረጃዎች እንደሚጠቁሙት የተለያዩ የሰውነት ክፍሏ በአሰቃቂ ሁኔታ በስለት ተወቅቶ ግንቦት 17 ቀን 2012 ዓ ም ከቀኑ 11 ሰዓት ላይ አስክሬኗ በክፍል ውስጥ ተገኝቷል። በመታጠናበት ክፍል ውስጥ የሟች ሞባይል እና ሌሎች እቃዎች መወሰዱንም በምርመራ እንደተደረሰበትና በወንጀሉ የተጠረጠሩ አራት ግለሰቦችንም ይዞ ምርመራውን አጠናክሮ መቀጠሉ የአዲስ አበባ ፖሊስ ኮሚሽን ገልጿል። ሃይማኖት በዳዳ የመጀመሪያ ዲግሪዋን ከቴፒ ዩኒቨርሲቲ በማዕረግ ተመርቃ በዩኒቨርሲቲ ውስጥ አገለግል የቆየች ሲሆን ለተጨማሪ ትምህርት ወደ ጥቁር አንበሳ የጤና ሳይንስ ኮሌጅ ተልካ ትምህርቷን በመከታተል ላይ እንዳለች ነው የአሳፋሪ ድርጊት የተፈጸመባት። ስለ ጉዳዩ የአዲስ አበባ ፖሊስ ከሰዓታቶች በፊት እንደዚህ ብሎ ነበር። በከተማችን በተለያዩ ጊዜ መሰል የነፍስ ግድያ ወንጀሎች ቢፈጸምም ኮሚሽኑ ከህዝብ ጋር በመቀናጀት ባደረገው ብርቱ ክትትል ወንጀል ፈጻሚዎች መያዛቸውን አስታውሶ በሃይማኖት በዳዳ ላይ የተፈጸመውን የግድያ ወንጀል በማጣራት በቀጣይ ውጤቱን ለህዝብ ይፋ እንደሚያደርግ ፖሊስ ገልጾ ለሟች ቤተሰቦች ዘመዶችና ጓደኞች መጽናናትን ተመኝቷል። እኛም ፈጣሪ ነፍስሽን በአጸደ ገነት ያኖራት፣ ለቤተሰቦችሽ ለወዳጆችሽ መጽናናትን ይስጥ፣ ፍትህ በአስቸኳይ እንድታገኙ መላውን የጸጥታ አካል እንጠይቃለን። ወጣት ሌሊሳ ተፈሪ በምዕራብ ወለጋ ዞን የገንጂ ወረዳ ነዋሪ ነበር። ከሁለት ሳምንት በፊት በአካባቢው ተሰማርቶ በሚገኘው የመንግስት ኃይል በቁጥጥር ስር ከዋለ ከሁለት ቀናት በኋላ ሞቶ መገኘቱን የሌሊሳ ቤተሰቦች ይናገራሉ። ግንቦት 2 2012 ዓ ም ከገበያ ስፍራ በጸጥታ ኃይሎች በቁጥጥር ስር የዋለው ሌሊሳ ከሁለት ቀናት በኋላ ማለትም ግንቦት 4 አስክሬኑ ሜዳ ላይ ተጥሎ መገኘቱን ወላጅናቱ ወይዘሮ ጫልቱ እንደሳና አባቱ አቶ ተፈሪ ዱጉማ ለቢቢሲ ተናግረዋል። ሌሊሳ ትዳር ለመመስረት በዝግጅት ላይ እንደነበረ እና እጮኛውን ለማግኘት በወጣበት ወቅት መያዙን የቤተሰብ አባላት ይናገራሉ። የሌሊሳ ተፈሪ እናት ወይዘሮ ጫልቱ እንደሳ እንደሚሉት ከሆነ ሌሊሳ ከአዲስ አበባ ከተማ የምትገኝ እህቱ ጋር ይኖር እንደነበረና ወላጆቹ ወደሚኖሩበት አካባቢ ከተመለሰ ሁለት ወር አልሆነው። በቀጣዩ ዓመት ለማግባት አቅዶ የነበረው ሌሊሳ በጉዳዩ ላይ ከእጮኛው ጋር ለመመካከር ገንጂ ተብሎ በሚጠራው ስፍራ ባለ የገበያ ቦታ ቀጠሮ ይዞ እጮኛውን ለማግኘት እንደወጣ አለመመለሱን ይናገራሉ ወይዘሮ ጫልቱ። ቀኑ ሰንበት ነበር። ከእሷ ጋር እያወራ ገበያ ላይ ያዙት። ታስሮ ይገኝበታል ወደ ተባለ ቦታ እንጀራ ይዤለት ሲሄድ ከዚያ አጣሁት። ማንን ነው የምትፈልጉት ሲሉ ጠየቁኝ። ሌሊሳ ተፈሪ ብዬ ስመልስላቸው እሱ ከዚህ ወጥቷል አሉኝ።
ወይዘሮ ጫልቶ ልጃቸው የት እንደተወሰደ ደጋግሞ ሲጠይቁ ባንዴ ጸጥታባል ተመነጫጭቀውና ጸያፊ ስድብ ተሰድበው መባረራቸውን ይናገራሉ። ከዛ በኋላ ሌሊሳ ታስሮ ነበር የተባለበት አካባቢ ያሉ ሰዎች ጣዋት ላይ እጁን አስረውት ወደ ቅርብ ያለ ስፍራ ወስደውታል እዛ ይፈልጉ ይባላሉ። ከዛ ለሱ ይዤ ወጣውትን እንጀራ አስቀምጬ ፍለጋ ስወጣ የልጅና ስክሪን በሸራ ተጠቅልሎ ወሜዳ ላይ ተጥሎ አገኘሁት። የልጅን ሞት እዛው ተረዳሁት በማለት የሌሊሳና ተናግሯል። ወላጆቹ እንደሚሉት የሌሊሳ ህይወት ያለፈው በጠይት ተመቶ ነው። ያለ ሌሊሳ ማናልኝ ሲሉ የሚጠይቁት ወይዘሮ ጫልቱ ሌሊሳ ያቱን ጨምሮ ወላጆቹን ይረዳ የነበሩ እሱ መሆኑን ይናገራሉ። ከዚህ ቀደም ሌሊሳ ታስሮ ሆነ ጥፋተኛ ተብሎ ተከሶ እንደማያውቅ ወላጆቹ ይናገራሉ። አሁን ተይዞ በነበረበት ወቅትም ወደ ፍርድ ቤት አለመወሰዱን ይናገራሉ። ለምንም እንደታሰረ ከሚመለከተው አካል የተነገራቸው ምንም መረጃ የለም። ፍርድ ቤት ሳይቀርብ ጥፋተኛ ሳይባል ሞት ሳይፈረድበት በመንግስት ጦር ተገደለ ይላሉ ወላጅ አባቱ። እናቱ እንደሚሉት ለሊሳ ቻይና ካምፕ ተብሎ የሚጠራ ቦታ ታስሮ ያለ ለሊሳ ምግብ ይዘው የሄዱ ወጣቶችን ወታደሮች እሱ ሸኔ ነው ብለው አባረሯቸው። ወላጅ እናቱ ግን ልጃቸው የሸኔ አባል ስለመሆኑ የሚያውቁት ነገር እንደሌለ ይናገራሉ። በምዕራብ ኦሮሚያ በሚገኙ ዞኖች እንዲሁም በደቡብ ኦሮሚያ ጉጂና ቦረና አካባቢዎች ታጥቀው የሚንቀሳቀሱ ኃይሎችን መንግስት ሸኔ ሲል ይጠራቸዋል። እነዚህ ታጣቂዎች የቀድሞ የኦነግ ጦር አባላት ነበሩ። መንግስት እና የአገር ሽማግሌዎች የቡድኑ አባላት ትጥቅ ፈተው ወደ ሰላማዊ ህይወት እንዲመለሱ ለማስገባት ያደረጉት ተደጋጋሚ ጥረት ሳይሳካ መቅረቱ ይታወሳል። በወጣቱ ግድያ ላይ ማብራሪያ እንዲሰጡን የጠየቅናቸው የምዕራብ ወለጋ አስተዳደር አቶ ኤልያስ ውመታ ይህ ጉዳይ የቆየ ነገር ነው፣ ለመገናኛ ብዙሃንም ማብራሪያ ስንሰጥ ነበር፣ አሁን የልማት ስራ ግምገማና የስራ እድል የመፍጠር ጉዳዮች ላይ ተጠምደን ያለ ነው፣ በእነዚህ ጉዳዮች ላይ ብትጠይቅኝ ይሻላል በማለት ለቢቢሲ በጉዳዩ ላይ የሚሰጡት ምላሽ እንደሌለ በመናገር የእጅ ስልካቸውን ዘግተዋል። ወጣት ለሊሳ ተፈሪ ሆይ ነፍስህን በአጸደ ገነት ፈጣሪ ያኑራት፣ ለእናት ለአባትህና ለቤተሰቦችህ መጽናናትን ይስጥ፣ ፍትህ ለተበደሉ ለሚሰቃዩ ኢትዮጵያውያን በሙሉ ይሁን። በኢትዮጵያ ማንም ሰው ከቤት ውጪ በሚሆንበት ጊዜ የአፍና የአፍንጫ መሸፈኛ ጭንብል ማድረግ ግዴታ እንደሆነ የፌደራል አቃቤ ሕግ ወይዘሮ አዳነች አበቤ በራሳቸው የትዊተር ሰሌዳ ተናግረዋል። በተያያዘ ዜናም ባለፉት 24 ሰዓት ውስጥ በተደረገው 4352 የላብራቶሪ ምርመራ 30 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰው ቁጥር 731 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 22 ወንድና 8 ሴት ሲሆኑ የእድሜ ክልላቸው ከ9 እስከ 60 ዓመት ውስጥ ይገኛል። በዜግነት ሁሉም ኢትዮጵያዊ ናቸው። ቫይረሱ በምርመራ የተገኘባቸው ሰዎች 15ቱ ከአዲስ አበባ ሲሆኑ ሁለቱ በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸው፣ 13 ሰዎች የውጭ ሀገር ጉዞ ታሪክና በበሽታው ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው፣ 2 ሰዎች ከትግራይ ክልል የውጭ ሀገር ጉዞ ታሪክ ያላቸውና በለይቶ ማቆያ ያሉ፣ 8 ሰዎች ከአማራ ክልል ሁሉም የውጭ ሀገር ጉዞ ታሪክ ያላቸውና በለይቶ ማቆያ ያሉ፣ 1 ሰው ከኦሮሚያ ክልል የውጭ ሀገር ጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌለው፣ 3 ሰዎች ከሐረሪ ክልል በበሽታው ከተያዘ ሰው ጋር ግንኙነት ያላቸው፣ 1 ሰው የውጭ ሀገር ጉዞ ታሪክ ያለው የድንበር ተሻጋሪ መኪና አሽከርካሪ ነው። የዕለቱ ታማሚዎች የተጋላጭነት ሁኔታ፣ የውጭ ሀገር ጉዞ ታሪክ ያላቸው 11 ናቸው። በበሽታው ከተያዘ ሰው ጋር የታወቀ ግንኙነት ያላቸው 5 ናቸው። የውጭ ሀገር ጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው 14 ናቸው። ለነበረን ቆይታ እያመሰገነን እስከ መጨረሻው አብራችሁን ስለነበራችሁ እያመሰገነን ሼር በማድረግ ሰብስክራይብ በማድረግ ላልሰማ ሰሙ የነገ ሰው ይበለን። ጤና ይስጥልኝ።